ወንድምና እህት ነው ያሉት? ኡማይ በዚህ ሰዓት ስራ ተሆናለች። ወንድሜ ማህር ደግሞ ከጓደኞቹ ጋር ራት ለመብላት ወጥቷል። ትልቁ አክስቴ ደግሞ ምግብ ቤት ነች። ከፍልክሽንም በኋላ ማየት ትችላለሽ። እና ተሴት ናት። ይልች ልጅ ያለን ነው ጥላን ሄደች። አንተም እንደኔ ያለናት ነው ያደከው? አዎ። ታላቅ ወንድም ኡትኩስ ስለሱ አውርታ አታውቁ? ቆይ እሱ የት ነው የሚሰራው? እዚህ ነው ወይስ እስኪሽር ውስጥ ነው የሚኖረው? እሱን ተይውና ነው አባቴን ላስተዋውቅሽ። አመሰግናለሁ። አሊ ባያዝ ኖሮ ኡሙቴን ሁሉ ነገር ማድረግ አይጠበቅበትም ነበር። አይ አይመስለኝም። ቆይ ምንድነው ያወራሻለሽ? እኔም በጣም ግራ ገብቶኛል። ጄረን መለተል እንደምትችል በጣም አሳስቦኛል። እሺ በጣም ተጠራጣሪና አስተዋይ ልጅ ነች። በስተመጨረሻ ፖሊስ ጋር ብትሄድስ? እና ምን እናደርግ ነው? እንቀጥላለን ኡማይ። እዚህ ድረስ መተንማ ተስፋን ቆርጥ። ግዜ መያዝን አደጋ ተጋፍጦ ነው ይሄን ያደረገ ያለው። ስለዚህ በፍጹም ተስፋን ቆርጥ። እሺ ሰዎች ለምን ይሄ አላመት ነው ይለፋን? ዳሚር ጉምሻ እስር ቤት ሳይገባ በፍጹም በዚህ ስራ ተስፋን ቆርጥ። ማቼ እየውላችሁ ግን ያለው ወንድሜ ኡሙትና አሊ እኔን እቅድ የምናሳካው ይመስላችኋል? የእውነት ይሳካል ብላችሁ ታምናላችሁ? አባዬ የኔ ውድ አባት እንዴት ነው? ተመልከት አንድ ጓደኛዬን ላስተዋውቅ አምጥቻታለሁ። ጀረን አባቴ ነው ኢብራሂም ይባላል። ነይ ቀረብ ብሎ ሰላም። ስለተዋወቁ በጣም ደስ ብሎኛል። ፈጣሪ ጨርሶ ይማረው። አመሰግናለሁ። ግን ሊሻለው ይችላል። በጣም አዝናለሁ። እንዴት ነው እንደዚህ ሆኖ? ጭንቅላቱን ተመቶ ነው እንዴ? ይህንን ለመናገር ምንም አይነት ማስተባበያ አያስፈልግም። ግን ማወቅ አለብሽ። ከዚህ እውነት አልጠብቅሽ ፈልጌ ነበር፣ ግን ደግሞ
አውቀሽ መጋፈጥ አለብሽ። አባቴ እንደዚህ ሆኖ ከአመት በፊት አይኔ ያየ ደሚር ጉንቻይ ጭንቅላቱን በጥይት መጥቷል። ወንድሜንም ልቡ ላይ ተፈጸመ። ወንድሜ ይዘው ሲሞት አባቴ ግን እንደምታይ ልጁን የናፈቀ በየቀኑ ሺህ ጊዜ ነው። እንትንሽ ዋጥጭ ለምንድን ነው አባቴ ጻ ልጅ የሚገለው? ለምንድን ነው እንደዚህ የሚያደርገው? ያው ለገንዘብ ነው ላይል ብሎ ነው በበይነ ምረብ ሽያጭ አገልግሎት መስጠት ያባቴ ሐሳብ ነበር። አባት ሻውን ላይ በየቦታው የሚናገረውን ታሪክ በየቤቱ የሥራውን እቅድ ይዤ ለሥራው የሚያግዘኝ ባለሀብት ስፈልግ ነበር ብሎ የሚናገረው ታሪክ የአባቴ ታሪክ ነው። አይ በጣም ተሳስተሃል። ጀረን ስለዚህ ነገር ተነግሮኝ አይደለም እኔ ራሴ ያሳለፍኩት ይወጡ። ለአባቴ ህልም መሳካት ገንዘብ ፍለጋ አብረን ኢስታንቡል ሄደን ነበር። ከአባቴ ጋር ነበር አብረን ነበር በየቤቱ የሄድን ስንፈልግ የነበረው። ሰዎች አስተማማኝ ሆኖ አላገኙት። ከዚያም ምን ማድረግ እንዳለብን ያሰብን ይያለ ደሚር ጉም ሳይመጡ በዚህ ሐሳብ ውስጥ ኢንቨስት ማድረግ እንደሚፈልግና አጋር እንዲሆን ጠይቀዋል። አምነነው ነበር እሱ ግን እኛን አዘናግቶ የሥራ ዕቅዱን ሰረቀው። አይ አይ አይሆንም። አባቴ ግን ተስፋ አልቆረጠም። ስልኩን አፈላልጎ እንዲያገኘው ጠየቀው። አባትሽም በስተመጨረሻም ጥያቄውን ተቀብሎ በምሽት አግኝቶት ጭንቅላቱን በሽጉጥ መትቶ ወንድሜንም ገድሎት ሄደ። ሕይወታችንንም ለዘላለም ቀየረ።
በጭራሽ አያደርገውም። እኔ ያለማ የጨከነ ተግባር ሊፈጽም አይችልም። አንተም ታውቃለህ። ቦታው ላይ ነበርኩ ጀረር። ዘው ነበርኩ። ከመኪናው ኋላ ወንበር ተደብቄ ነበር። ቤተሰቦች ሲገደሉ ተደብቄ አይቻለሁ። አይ እያታለልከኝ ነው። ይሄ እውነት አይደለም። እውነት ቢሆን ኖሮ አባቴን ተሳስረው ነበር። በየትኛው ፍጥ አባት ወንጀሉን አንድ እብድ ሰው ይላ ሐሳቡ መቼም እንዳይገኝ ጣፋ። እንዴት ሁለት የተቁጥም ሲሰሙ አይኔ ያየ ነበር አባቴ ፊት ለፊት ይወደቀው። ከዛኔም ራሴን ሰጠ። ለምን ያህል ጊዜ ራሴን እንደሳትኩ አላውቅም። ግን ወደ ራሴ ተመልሼ አይኖችን መክፈት ፈራሁ። ከዛ ድምጽ ሰማሁ። አባትሽ የሆነ ሰው ጋር ደወለ። ከዛም ያ ሰው ብዙም ሳይቆይ ነደረሰው። ምሽቱ ላይ የሰማኋቸው ድምጾች አሁንም ጆሮዬ ውስጥ ያቃጭላሉ። ሰላም እንደመጣ አባትሽ እሱ እጅ ላይ ሽጉጡን አድርጎት ከዛ እሱ ሄደ። ፖሊሶች ቦታው ላይ ሲደርሱ ሰውየው በእጁ ሽጉጥ ይዞ አገኙት። ከዛ እጅ ከፍንጅ ነው ተያዘው አሉ። ይገባኛል። ይህን ሁሉ መቀበል ከባድ እንደሆነ አውቃለሁ። ነገር ግን አንቺ አሁን የምትክጂው ነገር የኛ እውነት ነው ጀረ። ቤተሰቤ እና ይሄ ቤት የተገነባው በዚህ እውነታ ላይ ነው። ቆይ በአይን ካየህ ለምን ወዲያው መስክረ እስር ቤት እንዲገባ አላደረከው? አይዞ ሙት ልጄ በል ተናገር እየሰማው ነው። እኔ እሺ እኔ እሺ አባዬ እኔ አይዞ ቀጥል። ምክንያቱም አልቻልኩም ነበር። አልቻልኩም ጀረን። ምንም መናገር አልቻልኩም። አባቴንም ሆነ ወንድሜን መጠበቅ አልቻልኩም ነበር። ተዘግቼ ነበር። ማውራት አልቻልኩም ነበር። ምንም ማለት አልቻልኩም። ልመሰክርበት አልቻልኩም። ያንን ባለማድረግ የተጸጽቼ ራሴን ሁሉ ማጥፋት ፈልጌ ነበር። ምን ያህል ከባድ እንደሆነ ታውቂያለሽ ዘረን? በወንድሜ
እና አባባቴ ላይ ይሄንን ያደረገውን ሰው ማግኘትና መቅጣት አለመቻል ምን ያህል እንደምታውቂያለሽ? ህመሙን ስታውቂያለሽ? በህይወትሽ እንደዚህ ያለ ህመም አጋጥሞሽ ያውቃል? አንድም ቀን አንቺን መጉዳት ፈልጌ አላውቅም። ላስከፋሽም ፈልጌ አላውቅም። በእውነት ያንቺ ልብ ሲሰበር የኔም ልብ ይሰበራል። እመኝ። ታዲያ ለምንድን ነው ይሄን ሁሉ ነገር የምትነግረኝ? ፍትህ ለፍትህ ብዬ። አይ ለአንተ ጨዋታ ነው አይደል? በአንተ ጎን እንድቆም የምትጫወተው ሌላ ጨዋታ ነው አይደል? ጨዋታ ቤት ድረስ አምጥቼሽ አባቴን አስተዋውቄሽ ህመምና ድክመቴን አሳይቼሽ የምትይኝ ይሄንን ነው? ላንቺ ሁሉ ነገር ጨዋታ ነው? አሁንም ድረስ አታምኚኝም አይደል? አልቻልኩ አባይ። አልቻልኩ በጣም አዝናለሁ። ወይዘሮ ጄራን ስኳር እንኳን ደህና መጣሽ። ምን ነው ቆይ ደህና አይደለሽም እንዴ? ታዩ አሁን ማውራት አልፈልግም፣ ግን ስለመጣሽ ደስ ብሎኛል። በይ ነይ ወደ ውስጥ እንግባ። በቃ ወይዘሮ ጄራን ምን ተፈጥሮ ነው? ምን ሆነሽ ነው? በጠዋት ደውልሽ ስትጠሪኝ የሆነ ነገር የተፈጠረ መስሎኝ ነበር። ያው በጣም ተጎሳቁያለሁ አይደል? አይ እንደሱ ማለቴ ሳይሆን ጉዳት የደረሰበት አንበሳ መስልሻል። አባቴ እኔ አንበሳ ልጅ እያለ ነበር የሚጠራኝ።
አዝናለሁ ቁስልሽን ከሰቀስኩብሽ አራ ምንም አላደረክሽም ችግር የለውም እና ታዲያ ማውራት ትፈልጋለሽ ቺናር ኡሙት ይርኮ ጉሉ መሆኑን አመነ ምን እንዴት የምርሽ ነው ቆይ ኡሙት ይርኮ ጉሉ ማለት እኔ ነኝ ብሎ ነገርሽ ተናዘዘ ማለት ነው በጣም ይገርማል እና ለፖሊስ ማመልከት የለብን ምንም አላውቅም ታዲያ ለምንድን ነው እንደዚህ አይነት ነገር የሚያደርገው ማለቴ ለምንድን ነው ቤተሰብሽን ችግር ውስጥ የሚከተው እባክሽ ከዚህ በላይ አትጠይቂ ከዚህ በላይ ማወቅሽ አስፈልግ አይደለም በጣም ይቅርታ ሲሚ እኔ ጓደኛ የለኝም አንቺ ደግሞ በጣም ተግባቢ ሴት ስለሆንሽ ነው ሁሉንም ነገር ላንቺ የማማክርሽ አመሰግናለሁ ስለዚህ ከዚህ በለብ ነግርሽ አንቺን በጣም ማስቸገር ይሆንብኛል አሁን በጠዋት እዚህ ድረስ የጠራሁሽ በጣም አስፈላጊ የሆነ አዲስ የምንመረመረው ሰው ስላለ ነው ማን ነው ሰላሚ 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 የሚባል ስም ብቻ ነው የምፈልገው ምንም አልገባኝም ያ አባቱን ስም አላውቀውም ኦትኩ ይርኮ ጉሉን ገሉታል የተባለ ሰው ነው አሁን ያለበትን ቦታና ምን እየደረገ እንደሆነ ስለዚህ ሁሉንም ነገር ማወቅ አለብን እሺ ስለዚህ ይሄን ሰውዬ መፈለግና እሺ በቃ ይሄን መርመራ በእኔ ላይ ጣይ ወይዘሮ ጀራ ስለሱ መመርመር አለብኝ አንቺ ደግሞ እባክሽን ራፍት አድርጊ እባክሽን እሺ እሺ ተስማም አው ታደም ብርድ ልብሱን ላልብስሽ በደንብ ተመቻችተሽ ተኚ እንዳይደብርሽ በደንብ ተንፈሺ በደንብ ቢሞቅሽ ጥሩ ነው በቃ ተኚ سلامي ኡሙት አክስቴ እንዴት ነሽ? ደህና ነኝ አንተ እንዴት ነህ? እንዴት መጣሽ? ማሂር ጀራን ዛሬ ለፖሊስ ካላመለከተች መቼም አታመለከትም ብሎ ይመጣው። በለ ወንድም እንት መልከቱት ፈጣን ውሳኔ ነው ወሰነው። ባትመጡ ግን ጥሩ ነበር። አንተ እዚህ ነው የተኛ? መተኛት አልቻልኩም። ቆይ ተመልከተኝ ልጅ እኔን ማታለል የምትችል ይመስላል ምን ተፈጠረ አሁን እንዴት ነህ እኔ በጣም ተጎድቻለሁ ንዴቴ ህመሜን መሸፈን እስኪያቅተው ድረስ ያቺ ጄራን እንዴት ሆነች ምን ልትሆን ትችላለች የኔ ልጅ የሁለት የጠላት ቤተሰብ ልጆች እንዳልሆናቸው አስመሰልከው
ምንም እንደማላውቅ አታስመስል እንጂ። አይ በጣም ተሳስተሻል አክስቴ። እንደውም ጀረን አሁን ላይ አሁን ጀረን በአለም ላይ እንደኔ የምጠለው ሰው ያለ አይመስልም። የኔ ውድ እንዴት አደራችሁ? አይሴ እዚህ ምን ትሰራለሽ? እ? አክስቴን እኮ ልካት ነበር አንቺ እንዴት ትመጫለሽ? አሁን አንዷ ይጉምሻይ ቤተሰብ አባል ቤታችንን አውቀዋለች። የት እንደምንኖር ታውቃለች። ስለዚህ በማንኛውም ሰዓት ልትመጣ ትችላለች። ፖሊስም በማንኛውም ሰዓት ሊመጣ ይችላል። አንቺ እኮ በጣም ምክንያታዊ ሴት ነበርሽ። እሺ በቃ ችግር የለውም። በአምስት ደቂቃ ውስጥ ቁርሴን በልቼ እሄዳለሁ። በቃ ተናደድ። እንደዚህ መሆን አያስፈልግም። እንግዲያውስ እንኳን ደህና መጣ። አመሰግናለሁ። እንዴት አደራችሁ? እንዴት አደራችሁ? እንዴት ነው አረፈደባችሁም እንዴ? ደሚር እንዳመመኝ ነው የሚያስበው። ከሰዓት ግን ሄጄ እንደተሻለኝ እነግረዋለሁ። ከስራ ተባረራለሁ። ምን? አዎ ተባረራለሁ። ጉቨን፣ አቶ ጉቨን ከስራ አባረረኝ። ቆይ ለምን? የተፈጠረ ነገር አለ? አይ ምንም ነገር የለም። እና ለምን አባረረሽ? እኔ አላውቅም። የጠፋውን ቪዲዮ አውቃለሁ። በጣም በጣም ብዙ ነገር ነው የማውቀው እና ከዚህ በኋላ በቅርበት እንድኖር ይፈልጋ አይመስለኝም። በጣም ይቅርታ። ይቅርታ ጠይቂ። አንቺ ማድረግ ያለብሽን ነው ያደረግሽው። በቃ ለጊዜው ረፍት አድርጊ። አታስቢ። ቀጣዩ ምን ያለ? ዳሚር ጉምሻይ እኮ በእኔ እጅ ስር ነው። በሆነ መንገድ አሳምኖና ወደ ስራ እንድትመለሽ አደርጋለሁ። አንቺ አትጨነቂ። እሺ ምንም እንዳታስቢ። በእኔ ጣዩ። ይበቃል። በዚህ ጉዳይ ላይ ኡማይን እንዳታስገባት። ኡማይ ልጄ በቀላሉ ነው ስሜቷ የሚጎዳው። እንደ ወንድም የእህታችሁ ጤንነት ሊያሳስባችሁ ይገባል። አምላኬ ሆይ እባክሽን በጣም እያስጨነቅሽኝ ነው። ታላቅ እንደሆንሽ አውቃለሁ፣ ግን ደግሞ እባክሽ ተይ። መውጣት ከፈለገች ትወጣለች፣ መቀጠል ከፈለገች ትቀጥላለች። የራሷን ውሳኔ ራሷ ትወስን። እህቴ እባክሽ ለመረዳት ሞክሪ። እነዚህን ልጆች ያለፈውን ረስታችሁ ህይወታችሁን ቀጥሉ ልትያቸው አትችም። ምንድነው የምታወሪው ጉልጃን? ምን እያልሽ ነው? እነዚህ ልጆች ስንጠብቃቸው የነበረው ዝም ብለን ነው እንዴ? ዝም ብለን ጎዳና ላይ ልንለቃቸው ነው? ስታበሳጩ። ተንከባክበን ያሳደግናችሁ ለዚህ ነው? እንግዲያውስ ልከለኪን ያገባ ማክስ። አንቺ ደግሞ ምላስሽን አታስረዝሚ። እኛን ማስጨነቅሽን የማታቆሚው እኛን ለማዋረድ ነው? አንቺን እኮ ነው ማናገርሽ። ተመልከቺ ልጄ፣ አንቺ እንድትተኚ ሁል ጊዜ ምሽት ላይ እዘፍንልሽ ነበር። ግን አንቺ ምንድን ነው ያደረግሽው? በዛ ነብሰ ገዳይ ቤት ውስጥ አስመሳይ ሆነሽ እየኖርሽ ነው ያለሽው። አይሼ የገዳዩ አገልጋይ ሆናለች። ይሄ ምን አይነት ነገር ነው? ማሂረም ሹፌሩ ሆኗል። ወንድሜም ኦሙት ጠበቃ ስለሆነለት ደስተኛ ሆኖ ነበር፣ ግን አሁን በቀለኛ ሆነ። ጭራሽ ይሃል በቃ ብሎት ደግሞ የዚያን ነፍሰ ገዳይ ሴት ልጅ እቤት ያስገብቶ ወንድሜ ፊት ወሰዳት። እሺ ምን ተፈጠረ? አዘነች? ንገረኝ እስኪ፣ የደሚር ጉምሻይ ልጅ ልቧ ተነካ? እበቀላለሁ ትላላችሁ፣ ፍትህ ነው ትላላችሁ፣ ግን በዚህ ትንሽ አይምሯችሁ ማፈር ነው ያለባችሁ። ይበቃል። አይ አይበቃም፣ አይበቃም አልኩ እኮ። ይህች ልጅ ከዚህ በኋላ በዚህ ነገር ውስጥ አትሳተፍም፣ አለበለዚያ ግን እኔ ራሴ ሄጄ ደሚር ጉምሻይን አናግረዋለሁ። ይሄንን በደንብ ወቁ እሺ።
ወይዘሮ ጀራል እንዴት አደር? ቆንጆ ቁርስ ሰርቼልሻለሁ። ሻይ ማፍልቻለሁ። አመሰግናለሁ ስኳር። እሺ እንዴት እየሄደልሽ ነው? ምርመራዬን ጨርሻለሁ። እና ምን አገኘሽ? ንገሪኛ። ያባቱ ስም ቶፖጅግሉ ነው። ቼ ሳይሆን ጄ ነው። በግድያ ወንጀል የእድሜ ልክ እስራት ተፈርዶበታል። ነገር ግን የአእምሮ ጤንነቱ ልክ ስላልሆነ ሆስፒታል ውስጥ ሕክምና እያደረገ እንደሆነ ዜና ላይ ተጠቅሷል። አሁን ሆስፒታል ውስጥ ነው ያለው? አዎ። የከፍሉ ቁጥሩንም አቃለሁ። እስኪ ያሳይኝ። ሁሉንም አንድ ባንድ ጽፌ ስልክሽ ላይ ልከልሻለሁ። አግኝቻለሁ። አንድ ነገር እንድትደርግልኝ ይፈልጋለሁ። ምንድነው? ሐስተኛ መታወቂያ። ምን አልሽ? ማድረግ ትችያለሽ? አዎ ይችላል። ልሰራልሽ ይችላል። አመሰግናለሁ። ለረጅም ጊዜ እንደዚህ ስስቅ አይቻለሁ። ደስተኛ ሆነ ስለያየሁ ደስ ብሎኛል። የሚገርም ነው። እናንተም ደና ተመስላላችሁ። ደና ነን። አባዬ በተሳሳተ መንገድ እንዳትረዳኝ አንድ ነገር ልንገር። በድርጅት ውስጥ ያለህን የሥራ ጫና ልጋራ ፈልጋለሁ። ዞሮ ዞሮ ታማኝነት አሳይተናል አይደል? ስለዚህ ከዚህ በላይ ይገባኛል ብዬ አስባለሁ። እና ሽልማት ፈልገ ነው እንግዲህ። ልጆቼ አዲሱን የሥራ ድርሻችሁንና በድርጅት ውስጥ ያላችሁን ሚና ዝርዝር እየሰራሁኝ ነው ያለሁት። እናም ከጨረስኩ በኋላ ፈርምበታለሁ። ከዛ ሁሉም ሰው ምን ማድረግ እንዳለበት ያውቃል። እስከዚያው ድረስ ግን ለተልኳችሁ ዝግጁ ነኝ። ለስብሰባው ከኳተር የመጡ እንግዶች አሉ። ብዙ ወጣት ልጆችም ይመጣሉ። አኔ ከዚህ በኋላ የቤተሰቡ ተላላኪ መሆን አልፈልግም። ከዚህ በላይ መስራት እንደምችል አሳይሃል። ለምሳሌ ምን ሌላ ይመጣልህ ሐሳብ አለ? አዎ። የጀረን ቦታውንም ክፍት እኮ ነው አባዬ። ስለዚህ በሷ ቦታ ላይ አስገባኝና ምን ማሳካት እንደምችል አሳየኝ። ይኸውልህ ታማኝ ልጅ ማለት በቤተሰቡ ውድቀት ተጠቃሚ የሚሆን አይደለም። የጀረን ቦታ ለጊዜው ክፍት እንደሆነ ይቀጥላል። ገብቶኛል አባዬ። እናው ምን ታስባለህ? ማለቴ እህቴ ፊቷን አዞራባለች። ይኸውላችሁ አንድ ሐሳብ አለኝ። እሱም በኋላ ነግራችኋለሁ። ጀረንና ነግራት ነበር። ለኔ ደውላልኝ ነበር። እጅግ በጣም ተናዳለች። ደውዬላት ነበር አታነሳም። ልጆቹን ባትልክባት ጥሩ ነበር አባዬ። ምክንያቱም ባትልካቸው ኑሮ እንደዚህ አትሆንብህም ነበር። ግን ጉቨን ራሷ እኮ ባሏ እንደሞተባት ሴት ነበር ይሁን። ስለዚህ እንደውም ጉዳዩን በዚህ መንገድ መቋጨት ይጥሩ። የውላችሁ ልጆቼ ማናችሁም ከኔ መራቅና ምክር ለኔ ልትሰጡኛችሁ። ከዚህ በኋላ ጀረንን እንዳናገራችኋት ብሰማ ደግማችሁ ያንን በር አትረግጡ። እኔ ምንም የማጣው ነገር የለም። ተግባባን? ጥሩ። አህ
ለምንድን የመጣው? አንድ ማሳይሽ ነገር አለ። ስላንቺም ተጨንቀያለሁ። ለይላ እሳት ካነደድክብኝ በኋላ ስላንቺ ተጨነቃለሁ ማለት አትችልም። ለምን? ይህንን ሁሉ ነገር ከመውቅስ በፊት ደስተኛ ነበርሽ? አለማወቅ መታደል ነው ብለሽ የማታስቢ ሴት እንደሆንሽ ነው የማውቀው። ለምንድን ነው የፈለከኝ? እንድትነግረኝ ይፈልጋለሁ። ለዚህ ነው የመጣሁ አይደል? ከዚህ በላይ ማወቅ የማትፈልጊ ከሆነ ችግር የለም፣ መሄድ ይችላል። እሺ እንግዲህ ግባ። እሺ እየሰማሁ ነው። መጀመሪያ ግን እንዴት ነሽ እንድልሽ እድል አልሰጥሽኝም። ያ ሁሉንም ነገር ተነጋግረንበታል። ለምሳሌ ሰላሚን መመርመር ጀመርሽ? ያው ደረጃ በደረጃ መሄድ ትወጃለሽ። በመጀመሪያ ግድየውን ትመረምሪያለሽ። ከዛ ደግሞ ሰላሚን ባይንሽ ማየት ትፈልጋለሽ። በነገሮች ጊዜሽን ሳታባክኝ እኔ ነግርሻለሁ። ሰላሚ በኤሬን ኮ የአይምሮና የነርቭ በሽታዎች ህክምና ተቋም ውስጥ ነው የሚገኘው። እሱን ለማግኘት ከሐኪሞቿን ፈቃድ ማግኘት ይኖርብሻል። ነገር ግን ባክሽ ጀረን ወደዛ አትይ። ምክንያቱም እርግጠኛ ነኝ አባትሽ አሁንም እየተከታተለሽ ነው። አሁን ላይ አይምሮዬን እንዴት ነው የሚያነበው ትችያለሽ? ምክንያቱም ስላንቺ ብዙ ነገር አውቃለሁ። ከአስራ አራት ዓመት የጀምሮ እከታተልሽ ነበር። እና ከዛ ጊዜ ጀምሮ በቤተሰብ ውስጥ ሊያጋጥመኝ የሚችለውን ቅፋት አንቺ እንደሆንሽ አውቅ ነበር። ምክንያቱም በጣም ብልህ ነሽ፣ ጎበዝ ነሽ፣ ንቁ ነሽ። ከሁሉም በላይ ግን የተሻለ ህሊና አለሽ። ለፍትህ ያለሽ ስሜት በጣም የዳበረ ነው። በትንሹም ቢሆን እንደኔ ነው።